ማርያም በብራዘር ሊስተር ይመናል መስራች በግርሜ ለጤንነት ወይ መጨረሻ አሪ ደፈርከኝ አትበለኝና ማለት እችን መሰለች ቆንጆ በእነዚህ አምስት ሴቶች ብትቀይረኝ አይ ማለት አንተ አይደብርም እንዴ? ምን አረኩሽ? እንደዚህ በሞራላችን ላይ የምትረማመደው? ምን በሞራል ተረማመደ? አይገርምሽ? ሳለ ነው እንዴ? አብረን ስለቆየን እኔ እግዚአብሔርን እኔ ተጫዋች እኮ ስለሆንኩ ነው ለመ አዎ መድኃኒዓለም እንትን ተጫዋች ስለሆንኩ ነው ለመጫወት አኩ ነው ሌላ ነገር እኮ አይደለም። በጣም ካጅ ነሽ ሲበዛ እናንተ ይኸው ከቅድም ጋር ከቅድም ጀምሮ አይታችሁኛል አይደል? የጨዋታ እኮ ነው ጋይስ ባሶ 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 በሰላም ነው? ደህና ነህ? አዎ ሰላም ነኝ፣ በሰላም ነው። አይ ግን ሳይ ግን ትንሽ ተቋቁረህብኛል። አዎ ሰሞኑን ትንሽ ምናምን ሀሳብ ቢጤ ምናምን ነገር። እኔ እኮ አንተን ፈልጌ እኮ ነው የመጣሁት። በሰላም ነው? እኔ እንዲህ ጠዋት ሱቅ አልነበርኩ እንዴ? ጠዋት ማ አይተኝል እንዲህ ስራ ላይ ነበርኩ፣ ወከባ ምናምን ስለነበረ ጠፋህብኝ። ኩሽና ግባ። ውስጥማ አልገባም፣ እዚሁ ቁጭ ብዬ ነው። ወይ ሱቅ ጠብቀሃለሁ። በቃ ወይ ካልገባ ሱቅ ጠብቀኝና ስመጣ እናወራለን። ሱቅ ግን ቶሎ ና። እሺ እሺ እሺ። እግዚአብሔር በቃኝ በለው። አረን እንዴ በቃኝ እንዴ ባረኩሽ በቃኝማ ይባላል። ምን ለይ በለበት ቦታ ነው የሚመጣው? ሚስቴ ተይኝ በቃ በቃ ማለት በለው። አንቺ አንድ እጅ እኮ ያበቃል። በቃ ተው አንቺ ቢያ አልበላም። ለምን አንቺ ሰራ ዘግቶ ነበር ቢ እንጂ አንቺ ሚስቴ ቢል ሚስቴ አንተ ግን አላበዛው እንዴ? እንዴት ይሄ ሰሞን በጣም ሚስቴ ማለት አብስታል። ቆይ ያግዘኛል እንዴ? ሽማግሌ እንዳልክ በደህና ጊዜ ዘመዶችሽን ፈጅ ተሻቸዋል። አንተ ቆስቲ ቆይ ልንገር፣ እኔ ቤተሰቦች የምፈጃቸው በምን ይሳብ ነው? እኔ ጋፊ ነኝ ወይስ ምን ልታስበኝ? ልጫወት ነው እንኳን እነሱ በወልዱኝ ታገኘኝ ነበር። ኬት አባቴ ታዲያ ምን አባል ዝናል ገፋሻቸው ምናምን ብለህ የምትለኝ ልጁ ላችል ልጁ ላችል ስማ ግን በዚህ ርሜን ታርጌ ነው ወልድልህ። ከየት ይመጣል እስኪ ንገር። አብርሃም እና ለሳራ ልጅ የሰጠ ፈጣሪ። አብርሃም እና ሳራ ኳሊቲያቸው ሌላ፣ እኔ እናንተ ሌላ። ምን ከለኝ ወይ ደግሞ የፍቅር መቀስ ነው ለባብሽ። እስቲ ቡያ ያቃም እንዳንት ልገል ነው ይዛ ምንድን ነው አላማ? እስኪ ንገር። አረ እሱ ክፍት ነው አትሟታ። አንዴ ንግባ። አረ እባክህ አንተ እኮ አታብር ሽቶሎሽ ነው።
ታውቃለህ እንዴ ምን ታረጋለህ? አው ስትቆዩብኝ እኮ ነው ዞር ዞር ብዬ መጣሁት። በቃ ጠብቀኝ ቆይ ሸኝቻት ልምጣ። እኮ አይ አብሪያችሁ ሊዳ እኔ አብረን ብንሄድ ይሻላል። እሺ ና። እሺ በቃ አሁን ደም ሰጥተናል ውጤት እስኪደርስ አባላዘር በሽታ ተመረመራል። እኮ እኔ አውጥቼማም ዝም በል እና ታዲያ እኔ ለሳያችሁ ይሄ እኮ ካርድ ክፍል ጥሩ በዚህ ጋር ነው የምንሄደው። በዚህ ጋር ነው ፊዳውን መላታ። አታውራ አታውራ ሂድ ወደዛ። ናግባ ምን አባቱ ነው? ጠዋት አይቻለሁ ልበል? አይ ተራላየሽ ግን ያስ አካባቢ ካመሰክሱ ሜቢ ተሳስቼ ይሆናል ቅርታ። አሃ አው ትንኩ ማረግሽና ቦታሽ ትንሽ አምታቶ ነው ለዛ ነው። እሺ ምን ልርዳችሁ? ምን ልርዳላችሁ? ምን ባክሽ ትሪ ስንታሽ ይሄ ባለጌ ወንድም ያድርስ ነው አድርስ ነው። ይሄ ባለጌ ወንድም ያለ ኮንዶም ማለት ነው ያለ ኮንዶም። አረ ዝም በል አረብና ታታወርድኝ ዝም በል። እሺ ያለ ኮንዶም ከሴተኛ ዳሪ ከተኝቶ አሁን ደም ሰጠን አሁን ያባራ ዘር በሽታ ላስመረምረው ነው የመጣሁት። ኦኬ እሺ ስም ለባስቸግር ታፈስ። ኦኬ ልጅቷን ታውቃት ነበር ማለት ነው? እጮኛ ነበረች እንዴ? እሱ ቆም ይዟት እንደጦ ነው ቆማቆ ነገር ይል እና ምንም ሳታውቃት ነው ግንኙነት ያደረጋችሁት ማለት ነው? እሱ ይዟት ይመጣ። እኔ አንተ ሳገናኝህ እኔ ኮንዶም ልስጥሽ? እሺ ልምጣ እንደዚህ ላስገባ ክፍል ውስጥና ኮንዶም? አረ እንደዚህ አረ ይደረጋል አይደረግም እኮ አይደል እንዴ? እንደዚህ አይደረግም። ይቅርታ አድርግልኝና አንተም ትክክል አልሰራም በእውነቱ። እንዴ ምን አጠፋው ዶክተር እንዴ? ፈነ ዝም በል ዝም በል ለፈነዳ ነው። አረባክ እርዳኝ ምናም ብሎኝ እኮ ነው የሰፈር ሴት መስቀረሱ እኮ ሲመጡ እና ምጥ 14 አመት አንተዩ ዝም ብለህ አንተ ልቀቀኝ። ወጣት አልቀረው እትየሽብሪ ትታቸውና ቱ አዘኑበት። ይሄው እንደዚህ ጣረ ቤተክርስቲያን ሄዶ ተጠርጣሩ ይው ታፈሰ ነው የሚባለው ስሙ በሽታውን አፍሶት ነው ተካርክር ባምቡሌ ኢቮሉሽን የሚባሉ አዲስ በሽታ መጥቷል አሉ። እሱን ሁሉ አለበት አሁን ኤችአይቪ ደማ ሰተን መምጣታችን ቢሆንም ግን እንደዚህ መሆን አልነበረበትም። ትክክል አይደለም ያለው ነገር። አንተ ግን ተረጋጋ ማለት በአብዛኛው ጊዜ ቡና ቤት ሴቶች መሆነ ማንኛውም በእነዚህ አይነት ስራ የሚሰሩ ሰዎች የህክምና ምክር ስለሚሰጣቸው ከኛ ይልቅ እንዲሁም እነሱም ወር ይጠናቀቃል እና ብዙ አትጨናነቅ ከመመረ በኋላ እንኖራለች። እንዴ ዶክተርዬ አንቺም ያለ ኮንዶም ብልግና ነገር ታደርጋለሽ? ዝም በል ማለት እንደዛ ለማለት እንዴ? ባይኔ በብረቱ ነው የሰማሁሽ እኮ ባይኔ በብረቱ እኮ ነው የሰማሁሽ። እኔ ለማንኛውም ተመርምሬ ራሴን አውቃለሁ። እናንተስ ተመርምረን ራስን አውቃለህ? በስማም ልንፈስ ቅዱስ ዶክተር እኔ ይኸውልሽ ከጋብቻ በፊት የሚደረግ ግብረ ስጋ ግንኙነት በፈጣሪም በሰውም ዘንድ ስለሚያስጠይቅ እንደዚህ አይነት ነገር አርግ ያላቅም። በዛ ላይ ደግሞ እኔ ድንግል ነኝ። አዎ ታይ ተፈነሽ ቪዲዮ ውጤት ዘና ከዛ አዎ ከዛ ይዘና ታበሽታ እንዳል ይታወቃል ግን እሺ ኡህ እስኪ ዶክተር ይያን ደሞ ደራሳችን ጉዳይ ነው ባ ሰላም ጉዳይ ነው ስለጣጣው ነው ወርስ ለምን ነው ማለት በጣም ነው እንጥዋት ነው ልትይሻለሁ አሁን ነው መጣም ነው ደውሽ ናንዶ ባገባሽ በጣም ደስ ይላል። ዝም ብሎ መጋባት አለ እንዴ? አሃ አይ ዶክተርዬ ለካ ከጋብቻ በፊት ጅንጀና ምናምን ይቀድማል። እኔ ተመቻወኩ። ጥንደኛ ቢዴና። አዎ በጣም ቀላል። ዶክተርዬ ስልክሽ ባላንስ አለው እንዴ? አዎ ቤተሰቦቹ ይጨነቃሉ። የዚህ ባለጌ ቤተሰቦች እንዳይጨነቁ ልደውላቸው ብዬ። ኦኬ ጠራል
بيت سابوچو انت سكي سوستن اندالوت مل ملسلش كفلكش قطرون من شجرا له كفلكش ملسلش انا يدس سلالشني يكونو اغزابير قلبي بتام ني وددش بتام اركا بغا ني زبنا بونا بنتطا بتام ندس بونا ماشي ماشي እሺ መዳን ያለ እሺ ነሽ አሜን ናግባ ምን ትክለሰለሰል ናግባና ቁጭል ሎተሪ ወጣል ወጪ ዶክተሮቹ ከ3 ወር በኋላ ይለው ከ3 ወር በኋላ ድጋሚ ደም ተሰጥና ተመራመራለ አሁን ለአሁን ነፃና አሉ በይሰው ውጤት ይዘን የመጣው አይደለም የራሴ ነው አረ ድፍት የራሴ ነው እይ እንተኔ አዳቅም እንዴ አንተ እኮ ከሶስቶር በኋላ ያለ የደም ምርመራውን ኤችአይቪ ምርመራው ነው ያ በኋላ ዘቡን ደግሞ አሁን ጽፈልህና ሄደን ምርመራለን በባህል መድኃኒት ማገር በቀም በባህል መድኃኒት ይድናል ለማንኛውም ጽፈልታለሁ ምክንያቱም በዚህ ጊዜ እንደዚህ አይነት ነገር እትየብርቅ ምስር አኝ ኮለሪት ወፍ ሳይንጫጫ የተፉለታ በቃ ይሻላል ምንም ችግር የለም ዶክተር ሚያሳስብ ነገር ቆራ ነው ምን ላይ ነው የሚተፉት ታዳኒ ላይ ትፉልኝ እንዴ እሱ ላይ ተፉልታል ይሄ ሀገር በቀል ነው በግሽቱ ሀገር በቀል ነው ሜድ ኢን ኢትዮጵያ ሎካል ነው አይ ቢሆንም ይጻፍለትና አንተ ተመረመር እንደዛ ነው የሚሻለው እናንተ ከትንሽ ቆየን ሐሳባችን መርመር ነው ምትይ በቃ ስልኬ ሴቭ አርገሽዋል አይደለ እንደዋወላለን አንተ እንጂ አንተ ያለ ብር መዳንም ፈልገ ብርም ፈልገ ምንድነው አንተ እኮ ሰጣሉ ስንት ሺ ስንት ብር ምን ያህል ብር ንገረኝ ያለህን ፈትሽ ከራስህ ጋር ተበደረ ያለህን ማለት ስንት ብር ነው ያለኝን ማሰጠው ማለት እኮ ምንም የለኝም እኮ አዎ ፈልጋለሁ እንሻለ ይፈልጋለሁ ያለህን አንተ እንዴት ያለህን እንትልኝ ያለህ አንተ ግን እኔ ወንድም አርሎ እኔ አሁን ብታከም ምን አለበት ምንድነው የምትታከመው እ ምንድነው ይሄ ብር ብር ነው ምንድን አንተ ብር ነው ትላለህ እንዴ? አረ እባክህ አረ እባክህ። ታዲያ ኪት ላምጣሽ ይሄው ጨምራለሁ። አንተ እኮ አራት አይነት መድኃኒት እኮ ነው ማመጣለህ። አራት አይነት ቢሆንስ እኔ እሺ በቃ ይሄው እሺ እሺ ይሄው እሺ ይሄው እንካ ቁጠሩ ይሄው ይሄው በቃ እንካ። ደብቃ አባሰው ወላት መድኃኒት ፈልገ ምንድን ነው ይሄ? እሺ ነው የሆነ ተበደረስ ይከብድ እሺ እሺ ያለኝ ይሄ ነው በቃ ይሄ 5 ብር አየሁ አይደል ይሄ ነው ያለኝ ከዚህ ውጪ የለኝ ጋደ መጣጥ እኮ 37 ቁጥር አውቶቡስ እኮ ወረፋ መሰለሽ ዲገደን ወረፋ እኔ ያው ለማዲ በእግር መሄድ ነው ግን በቃ እንዳላስጠብቅሽ ብዬ ተሰልፌ በባስ ህዝብ እየሸተትኩ መጣሁ ጃኬት ታዲያ ሞከ አይ ነው እኔ የበናትሽ የዚህ የብርኬሽን ቤት ፈንድቶ ጥምባት ነው እንኳን ነው እንኳን ነው አይ ባርዛፍ ትራክ ካጠንኩበት ነው ተሻለ ታዲያ የሆነ ነገር አስተካክል ፊት ነገር አይ አስተናጋጅ ካለ እንደውም ሻንጀት ያዘነ የሚያረግ ነገር በበላ ደስ ይለኛል ወይ እንት ወይ ሱፍትፍት ቢኖራቸው አሪፍ ነው ትንሽ ወልጪ ወይ ይሄ ካፌ ነው ማለት እንደዛ አይነት ነገር ተፈልጎ ይመጣል አለ ነገር ውስጥ ያርከበ ጋር ኮይን ለምዚ ታክሲ ሚያጃው አላ ታክሲ ሚያጃው አኩ ያ ካባሱ ካለ ርጥብ 10 ብር ነው እሱ ሁለቱን በበላ ወንት በአንድ ጃም በቅ ወይ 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 ወ
እኔ ገንዘብ ይተማሽ ይገዳም ይላል። በነገር ላይ ወንድም ነው ጓደኛ እንዴት ነው በእናት? ዋጮ ነው እንዴ ብቲ? ነው ዋጮ እኔ ናት እኔ ወንድሙ ይያለው ምን ይሆናል? መዳን ይገዛውለት ነው ያለው የባህል መድኃኒት የባህል መድኃኒት ነጭ ሽንኩርት ነጭ አዝሙድ ጥቁር አዝሙድ ኮረሪማ ምናምን እንዳለ ገዝቼ ተጨቅጭቆ ማለት ነው። ልጁን በርበሬ አረግኩ ተስፈጭሮ ታሰብ አይደል አስፈጭ ሰውን አከላቱን ለማንኛውም ከባ ለማሚስ ስላንተ ማታ ነው ማለት ስለኔ አዎ ስላንተ ብራች እንዴ ማታ ማታ መድበር ያረጋችሁ? አረ ተራስ በጣም ነው ኮምታስቀው ስራህን ያልከው ነገር ያነገርኩ በጣም ዘዘግ ነበር። እንዴ ወደ ሹካን መጣሽ ይችላል ብርና ንጃሪ ነው። ማን? አንተ። ሽማግሌ ሳይላክ አይዋ። ሽማግሌ ከሱ ሊደርሰው። ምን ነው ከሱ ብሎ ቢደርሰው? እኛ ስንት ሴቶች ሽማግሌ ካላክ ይያሉ ጨቀጭቃሉ። አንቺ ሽማግሌ ለላክ ስለ ቀስ ብሎ ይደርሳል ታያለሽ እንዴ? አንተ በያረል እንዴ አይን ምን ያልዞርኩበታል ማጅላ ነው ኛር እንዴ እንዴ ይሄ ራሱ አሁን ያመጣውል ከጅባትና ሜጫ ነው አንደኛ ተቆርጦ ያረፈ ነው ይሻለው እንዴ ይሄ ማር ነው ይሄ ጥቁር አዝሙድ ነው ይሄ አብሽኑን ምንድነው መሰለኝ ታረጋው እነዚህ ሁለቱን ከአንድ ሾርባ ማንኪያ አንድ ሾርባ ማንኪያ ከዚህ ጋር እንጨቅጨቀ ከተቀባው በኋላ አብሽኑን ተቀባውና ቁስሉ መነፍረቁ አይቀርም ያው ወሻላ ሊቆረጥ ይችላል እግዚአብሔር ከረዳ። ይሄ ደግሞ የደቡብ ሱዳን ቅባት ነው ካብሹ በኋላ ነው የምትጠቀመው። ይሄ ባረዛፍ ነው ማታ ማታ አንድ አንድ እግር በየቀኑ ትታጠና ተኛለህ እግዚአብሔር ከረዳ ሞተ ለታድርት ይችላል ሊያስቀዝን ይችላል። ዳይፐር ጋር የግድ አለ አረሱቀ ዳይፐር ታረጋለ ከዛ በኋላ ያው ይመተኛት ነው እግዚአብሔር ከረዳ ልትሞት ይችላል ደርቀህ እዛው አልጋ ላይ ልትሞት ይችላል። እንግዲህ ሞርተኛ አጣሞርትሽ ቆሺ ግን ከብሩ ላይ መልስ የለም የሞረቴ ሰፈር ልጅ ዳውን ወደዚህ በዚህ በጠዋት ከንቅልፍ ይቀስቅሶ ደርባት ተጠቀመ ጋሽ ደርቤ ልጅ ደስ ይበል ደርሰናል ነው
እንግዲህ ሰው ይስፈገ ይፈራሉ። አይ አረቂ ነገር ይኖራል። አረቂ ምን ሆነ ነው? አረ በል እባክህ ና ንግባ። ማሚ አረ ማሚ ወይኔ ወይኔ ትነሽ ግቡ ግቡ ማታ ወይ ጫማ ባዶ ቁልሽ ይልቀኝ ነገር ከመጣ ጫማ ሳላረክ ማሚ ግቡ ይልቀኝ አይኔ ነው ወይስ አንተ ነህ? አንተ መነጽሮት መነጽርሽ ነው መነጽርሽ ነው እህ መነጽርሽ ደፋር። ይሄ ደግሞ አላወቅኩሽ መስታይል ነው። አረ እንደዛ ማለት ፈልግ ያለል መርሶ አንቺን እንደዛ ማለት ፈልግ ያለል ነው። ደሞ ልጅ የታባክ ነገኛት አንተና እዚህ መንገድ ላይ ስጋ ይሄ ልጅ የትም መንገድ ላይ የምትገኝ ቆክ ያለች። አረ እንደዛ ማለት ይቋረጥ ወይ ሰርፕራይዝ አረኩሽ አይደለ? ሰርፕራይዝ? አረ ሰርፕራይዝ አይደለም ይሄ ፕሪዘፉ ነው።